ባህላዊ እሴቶቻችን ለሀገራዊ አንድነትና ለዘላቂ የቱሪዝም ልማት በሚል ሶስተኛው ዓመታዊ የዘርፉ የጥናትና ምርምር ጉባኤ በመቀለ እየተካሄደ ነው። በመድረኩ የተገኙት የባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳ የሀገሪቱን ቅርሶች፣ ባህልና እሴቶች በጥናትና ምርምር በመለየት በመረጃና እውቀት የተመሰረተ እንክብካቤ ሊደረግላቸው ይገባል ብለዋል። ባህልን ማወቅ ብሎም መጠበቅ ማህበረሰብን ማወቅ መጠበቅ ማለት ነው። ባህልን ማጥናት የአንድ ማህበረሰብ ሀሳብን፣ ስሜትን፣ ፍላጎትንና ልምድን ማጥናት ነው። እንደ አንትሮፖሎጂስት ጥናት አጥኚዎች ባህል ህዝቦች የሚፈጥሩት፣ የሚግባቡት፣ አብረው እንዲቆሙ የሚያደርጋቸው አንድነት የሚመሰረቱበት ትርጉም ነው። ህዝቦች ባህልን የሚፈጥሩ ብቻ አይደለም፣ ባህል አንድ ሆነው የራሳቸው መታወቂያ ኑሯቸው እንዲቆሙ ህዝቦችን ይፈጥራል እንጂ። በዓለም አቀፍ ደረጃ የቱሪዝም ዘርፍ በፍጥነት እያደገ ቢሆንም በኢትዮጵያ ለሀገራዊ የኢኮኖሚ እድገት የሚያበረክተውን አስተዋጽኦም አሁንም አነስተኛ መሆኑን ተመላክቷል። እንደ ሀገር የቱሪዝም ኢንዱስትሪው ለማዘመን፣ የሆቴሎቻችን ቁጥር ለማብዛት፣ በዓለም ላይ ተወዳዳሪና ገበያ የሚስቡ እንዲሆኑ ብዙ ስራዎች ይጠብቁናል። ገበያ የማጥናት የአድቮኬሲ ስራ ከሚሰሩ አካላት ጋር በትብብር የመስራት የሆቴል ኢንዱስትሪዎቻችን አዳዲሶች የመገንባት የተገነቡትን የማስፋፋትና ደረጃቸውን የመጠበቅ ብሎም የማሳደግ ስራ ከፊታችን የተደቀነ ተግባር ነው። በዚህ መሰረት ጠንክረን ከሰራን የማህበረሰባችን ህይወት ትርጉም ባለው መንገድ በመቀየር ረገድ ከቱሪዝም የምንጠብቀው ብዙ ነው። በሌላ በኩል ለቱሪዝም እድገት አስተዋጽኦ ከሚያደርጉ ዘርፎች ስፖርት አንዱ ቢሆንም በሚገባው ደረጃ ጥቅም ላይ አለመዋልን አክለዋል። እዚህም እዛም በጎ ጅምሮች ቢኖሩም ትርጉም ባለው መልኩ በህዝባችን የአካል ብቃት፣ አስተሳሰብ፣ ኢኮኖሚ፣ ፖለቲካ ሊጫወቱ የሚገባውን ያህል እንዲጫወቱ የሁላችንም ርብርብ ይጠይቃል። አሁን ስፖርት የሌላ ዓላማ ማስፈጸሚያ እየሆነና ጨዋነትን እየራቀው በመምጣቱ አሳሳቢ ደረጃ ላይ እንደደረሰም ተገልጿል። ለስፖርት መደገፍ ሄደህ እነዚህ ነገሮች ተፈጽሞ ስታይ ከዚህ በላይ የሚያምና ሞያህን የምጠላበትም መንገድ አለ ብዬ አላስብም። ና ይህንን እንዳይሆን ስፖርት ሜዳዎቻችን የሌላ ማስተናገጃ እንዳይሆኑ ማህበረሰቡ ሊያስብ፣ ቆም ብሎ ሊያስብ ይገባል። እንደ ስፖርተኛ ደግሞ መኮንን ይገባል ብዬ አስባለሁ። ለቱሪዝም እድገት አስተዋጽኦ ያለው የስነ ጽሁፉ ዘርፍ ቢሆንም ልዩነትን የሚያሰፋና ማህበራዊ መሰረት የራቀው እየሆነ መምጣቱን በጉባኤው በቀረበ ጥናት ተመላክቷል። ኃላፊነት የማይሰማቸው ሰዎች ስነ ጽሁፍን ካዩት በጣም ደስታ ገዳይ ነው። ስለዚህ የምንጽፍበት ልክ ማወቅ መቻለ። ለኢቲቪ ዜና ሙልጌታ ተስፋይ መቀለም።